ሰላም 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 የተከበራችሁ አድማጮቻችን እንደምን አላችሁ በያላችሁ በሰላማችሁ ይብዛ ይሄ ቀን እናንተ ነው በእናንተ ቀን ላይ ሰዎች እንዲውሉበት አትፍቀዱ እናንተን በሰዎች ቀን ላይ አተዋሉ ይመለከተኛል ኢትዮጵያ ስለሚመለከተን የኢኮኖሚ ጉዳይ እናወራለን በኢኮኖሚ ጉዳያችን ላይ በርከት ያሉ ሀሳቦች እናነሳለን ስንቶቻችን ስለ ዲጂታል ቴክኖሎጂ በተለይ ስለ ዲጂታል ማርኬቲንግ ጋር በተያዘ ዛሬ የተወሰኑ ሀሳቦችን አነሳላችኋለሁ ከዚህ በተጨማሪ ደግሞ በሀገራችን ሰሞኑን ወጥተው ከነበሩና መነጋገሪያ ከነበሩ እርሰ ጉዳዮችም አንጻር የተወሰኑትን ሀሳቦች እያነሳን ከእናንተ ጋር ቆይታ አደርጋለሁ ለአንድ ሰዓት ያህል ማለት ነው የሰሞኑን በጣም መነጋገሪያ ከነበሩ ነገሮች መካከል አንደኛው የዚህ የ ትራንስፖርት የተማሪዎች ትራንስፖርትን በተመለከተ ሁለት የተለያዩ መረጃዎችን ጠዋት ላይ አንደኛው መረጃ እየሰማሁ ነበረ ከዛ በፊት ደግሞ የወጣ ሌላኛው መረጃ ነበረ የትራንስፖርት አገልግሎትን በተመለከተ ሁለት የተጠረሱ ነገሮች በአንድ በኩል ተፈቅዷል አልተፈቀደም የሚል ሁለት የተለያዩ መረጃዎችን እየሰማሁ ነበረ ሌላው ግን ከዚህ ከቡና ላኪዎችና አስመጪዎች ጋር በተያያዘም ከቡና ላኪዎች ጋር በተያያዘም የወጡ መነጋገሪያ የሆኑ ርሰ ጉዳዮች አሉ ሁሉንም ሰአታቸው ሲደርስ እንነጋግራለን ባሳለፍ ነው ሰኞ ጥቅምት አንድ አካባቢ የኢትዮጵያ ምርት ገበያ ወይንም ኢሲክስ የሚባለው በቡና ግብይት ላይ አዳዲስ የሆኑ ለውጦችን አድርጓል ይህንንም በይፋ አሳውቋል ከቡናና ሻይ ባለስልጣን ጋር ውዝግብ ውስጥ ገብቶ ነበር ኢሲኤክስ በማስታወቂያና የቡና ግብይት የመዋዠቅ መቶኛ ቀደም ሲል ከነበረው የአምስት በመቶ መጠን ወደ አስር በመቶ እንዲሰፋ ወስኗል የቡና ደረጃ ከቀድሞ ዘጠኝ ደረጃዎች እና ዩጂ ወደ እና ዩጂ ወርዷል የሚል መረጃ አስቀምጧል ነገር ግን ይሄን ውሳኔ የቡናና ሻይ ባለስልጣን ክፉኛ ኮንኖት ግብይቱ ችግር ውስጥ ይከታል የሚል መረጃም ሁለቱንም ውዝግብ ውስጥ ከቶ ነበረ ባለሥልጣኑ ማክሰኞ ጥቅምት ሁለት በክልሎች በጻፈው ደብዳቤ አዲሱ የኢሲኤክስ አሰራር ባልድርሻዎችን ሳማክር በተናጠል የተወሰነ እንደሆነ ሲል ቅሬታውን አቅርቧል በተመሳሳይ ደግሞ የኢሲኤክስ ጥቅምት አራት አካባቢ ለግብርና ሚኒስትር በጻፈው ደብዳቤ የባለስልጣን ውሳኔን አጣጥሎታል በተጨማሪም ሚኒስትር መስሪያ ቤቱ የቡናና ሻይ ባለስልጣን ውሳኔውን የሚቀለብስ ደብዳቤ እንዲያወጣ እንዲደረግለትም ጠይቋል ኢሲኤክስ ማለት ነው በምላሽ ደብዳቤው ኢሲኤክስ ያሳለፈው ውሳኔ ቡናና ሻይ ባለስልጣንን ጨምሮ በባለድርሻዎች ምክክር ተደርጎበት የተወሰነ እንደሆነም ኢሴክስ በደብዳቤው ገልጿል ማለት ነው ሁለቱ ተቋማቶች እንግዲህ ውዝግብ ውስጥ ናቸው የሚል የሰሞኑን በኢኮኖሚ ጉዳዮች ላይ መነጋገሪያ ኮንጉርሰ ጉዳዮች መካከል ይወሰዳል ይመለከተኛል ኢትዮጵያን በኢኮኖሚ ጉዳይ እያደመጣችሁ እስከ አራት ድረስ ቆይታ ታደርጋላችሁ መሸጋገር ሰምተን ተመልሰን መጣለን። ተመልሰን መጥተናል የተከበራችሁ አድማጮቻችን ይመለከተኛል ኢትዮጵያን በኢኮኖሚ ጉዳይ እያደመጣችሁ ትገኛላችሁ ከፕሮግራማችን ጋር ቆይታ ባይኖራችሁ ፕሮግራማችን ቢያመልጣችሁ በ አዋሽ ኤፍም ዶት ኔት ብላችሁ በፌስቡክ ና በዩትዩብ አዋሽ 97 ጠናጥ ኤፍም በቴሌግራም ቻናላችንም በተመሳሳይ ማግኘት ትችላላችሁ በኢንስታግራም እንደዚሁ ለመከታተል እንዲያመቻችሁ በአለም አቀፍ የመረጃ የማህበራዊ ድረ ገጾቻችንም እንደዚሁ አዋሽ 97 ጠናጥ 7 ብላችሁ ብትገቡ ያመለጧችሁ መረጃዎች ማግኘት ትችላላችሁ 0115543 16 መጨረሻውን 19 አርጋችሁም ልደቡሉ ትችላላችሁ ዜሮ አራት እንደዚሁ ቴክስት ማድረግ ትችላላችሁ አማራጮቻችሁ ናቸው ማለት ነው መልእክቶች ጥቆማዎች ካላችሁ ሰሞነኛ ኢኮኖሚ ጉዳዮችንም እንደ መነጋገር ያመናነሳችሁ ሀሳቦች ካሉ ልናነሳ እንችላለን እንግዲህ በኢኮኖሚክስ ቋንቋ ምን ይላሉ ፍጹም ትክክል የሚባል ነገር የለም ይላል ባልደረባይ ዋሲውም በላይ ከዚህ ሀሳብ ጋር በተያዘ እንግዲህ በ የዋጋ ንረትና የመፍትሄ ሀሳቦችን በተደጋጋሚ አንስተናቸዋል የተለያዩ ጉዳዮች ናቸው ለአንዱ ሀገር የሰራ መፍትሄ ሊሆን ይችላል በሌላ ሀገር ደግሞ የዋጋ ንረት አባባሽ ምክንያት ሊሆን ይችላልና ይሄ የሚያሳየው በኢኮኖሚው በኢኮኖሚክስ አስተምሮት ወይንም ፍልስፍና ትክክል የሚባል ሀሳብ እንደሌላ ያስረዳልና በተመሳሳይ የዋጋ ንረት የመነሻ ምክንያት ከፍላጎት መጨመር ይሄ ከዲማንድ ፑል ከሚባለው ጋር ማለት ነው አሊያም የማምረት ወጪ መጨመር ይሄ ኮስት ፑሽ የምንለው ማለት ነው ቢፈጠርና የተለያዩ ኢኮኖሚያዊ እውቀት ያላቸው ሰዎች በተለይ የሚከተለው ምክር በተደጋጋሚ መለገስ እንዳለባቸው በእኛ ሀገር የኢኮኖሚክስ ርዕሰ ጉዳይ ምናልባት ጠቅላይ ሚኒስትር ዶክተር አብይ አህመድ ይሆናል በሰፊው የኢኮኖሚ ጉዳዮችን ሲተነትኑ ምንሰማው እንጂ የኢኮኖሚ ትንታኔ የምጣኔ ሀብት ባለሙያዎች አደለም በጉዳዩ ላይ በደንብ አድርገው ሲናገሩ ምንሰማቸውና ይህን አለስ መስራት ያስፈልጋል ከአስት ማድረግ ያስፈልጋልና እዛ ላይ ለመነጋገር የምጣኔ ሀብት ባለሙያ አንድ በዚህ ጉዳይ ላይ ቢያወራ በገበያ የገንዘብ ስርጭት እንዲጨምር ማድረግ ከፍላጎት የሚነሳ ምክንያት አንጻር የዋጋ ንረት ያባብሳል ስለዚህ የገንዘብ አቅርቦትን በመቀነስ የዋጋ ንረቱ መቀነስ ይቻላል የሚል ምክር ሀሳብ ሊያቀርብ ይችላል ሌላ ደግሞ የመጣን ሀብት ባለሙያን ብትመለከቱ በተቃራኒው ለአምራች ኃይሉ የገንዘብ አቅርቦት በማሳደግ የማምረት አቅምን የግብአት አቅርቦት እንዲሻሻል በማድረግ አቅርቦትን በመጨመር የዋጋ ንረት እንዲቀንስ ማድረግ ይቻላል የሚል ምክራ ሐሳብ ሊያቀርብ ይችላል ና የእነዚህ የሁለቱ ባለሙያዎች ምክራ ሐሳብ በመር ደረጃ ሁለቱም ትክክል ነው ስተት የለበትም እና ማንኛውም ባለሙያ የሰጠውት የመፍትሄ ሐሳብ ፍጹም ትክክለኛ ነው የሚል መከራከሪያነትም ሊከራከርበትም አይችልም ምክንያቱም የመፍትሄ ሐሳቦች ሲተገበሩ የመንሻፈፍ ሊያጋጥማቸው ይችላል ከዚሁ በተጨማሪ ደግሞ የታዋቂው የኢኮኖሚስት አሰብሽን ወይንም ደግሞ መላምት የምንለው ማለት ነው አዘርቲንግ ሪሜኒንግ ኮንስታንት በሚል ይጀምራሉ ይህን እንግዲህ በምሳሌ ስናስደግፍ በ1930 ዎቹ በአሜሪካ የተከሰተው ኢኮኖሚያዊ ቀውስ በዋናነት የመነሻው ምክንያት ምንድን ነው የአምራች ክፍሉ ያምረተውን ከፍተኛ መጠን ምርት መግዛት የሚገባው የሸማች ክፍሉ በበቂ ሁኔታ መሸጥ ባለመቻሉ አምራቾች የተመረቱ ምርቶችን ገበያ ካጡ ተጨማሪ ምርት ከማምረት እንዲቆጠቡና ሰራተኛ በማሰናበታቸው ብቻ በአሜሪካ ታሪክ ከፍተኛው የስራ ጥነት እንዲፈጠር ምክንያት የሆነ አጋጣሚ ነው ይሄ በ1930ዎቹ በአሜሪካ የተከሰተው ግሬት ዲፕሬሽን የሚባለው ማለት ነው እና በጣም ከፍተኛ የሚባል የኢኮኖሚያ ቀውስ የተፈጠረበት ነው በ1930 በአሜሪካል ሶ ይሄ ከፍተኛ የሆነ የስራ ጥነት ቁጥር እንዲጨምር አድርጓል ሌላኛውን ምሳሌ ስንመለከት በአሜሪካ በ 1929 እንደ ኤሮፓን አቆጣጠር ማለት ነው የስራ አጥነት ቁጥሩ ወደ 3ነጥ 3.2 በመቶ አድጎ ነበረ በአመቱ 6 ሚሊዮን አሜሪካውያን ስራ በማጣታቸው በ1930 የስራ አጥነቱ ቁጥር ወደ 1994 በመቶ ደርሶ ነበረ በ1933 ስራ አጥነቱ 25 በመቶ አልፎ እንደነበረ የተገኘው መረጃ መለከታልና ይሄ ችግር እንዲቀረፍ ብዙ ኢኮኖሚስቶች በጣም ብዙ ነገሮችን ተሞክረው በመጨረሻ እንግሊዛዊ ኢኮኖሚስት ጆን ሜሪድ ኬነስ የገንዘብ አቅርቦትን ባለመቀነስ የሸማች ክፍሉን አቅም በማሳደግ ችግሩ እንዲቀረፍ አስችሏል ይሄ እንግዲህ ዓለም አቀፍ የሆነ ኢኮኖሚያዊ ጉዳዮችን የተፈታበት አንደኛው ሐሳብ ነው ሌላኛው ሎጂክ በሚባለው ይሄኛው ሐሳብ ደግሞ አደገኛ በመሆኑ ከብዙ ክርክር በኋላ እስቲ ግድ የለም ቢሞከር ይሻላል የሚል ሐሳብ መጣ ይሄንን ሐሳብ ተሞከረ ተተገበረ ነገር ግን ችግሩን ለመቅረፍ አስር ዓመት ፈጅቶ ነበርና ግን በጣም የሚገርመው ሎጂክ ራሱ አንዱ የመፍትሄ አካል ሆኖ አገልግሏልና በጣም የሚገርመው ለዛ ነው በኢኮኖሚስ ውስጥ ትክክል የሚባል ነገር የለም እርግጠኛ የሚኮንበት ነገር የለም ትሬዎቹ በተለያዩ አጋጣሚ ሊሰሩ ይችላሉ ታስታውሳላችሁ የዝምባቤን ምሳሌ በተደጋጋሚ እናነሳለን ዝምባቤ ላይ በትሪሊየን የሚቆጠር ገንዘብ ይዘው መግዛት አልቻሉም ነበር ያኔ የዋጋ ንረቱ ብቻ ሳይሆን የኖሮ ወይንም ገንዘብ የመግዛት አቅሙ በጣም በከፍተኛ ሁኔታ ከመቀነሱ የተነሳ በትሪሊየን የሚቆጠር ገንዘብ ይዘው ግን ምንም ነገር መግዛት አልቻለም ና በአለም ታሪክ ውስጥ እንደዚህ አይነት ኢኮኖሚያዊ ቀውስ ተከስቶ አያቅም ይላሉ ዙምባቤ ላይ የተከሰተው የኢኮኖሚ ቀውስ በአለም ታሪክ ውስጥ እንደዚህ አይነት ቀውስ ተከስቶ አያቅም አዲስ የኢኮኖሚ ቀውስ ምዕራፍ ነበረ ያወቅት ይላሉ ይላሉና የዚህ የኬነስ ቲዎሪ ቀደም ሲል እንደነገርኳችሁ የሎጂክ የሚለውን ሀሳብ ያነሳው ኬነስ ቲዎሪ በመባል ይታወቃል ና በወቅቱ ከኬነስ በፊት ከቀረቡ የመፍትሄ ሀሳቦች መካከል የሰራተኛውን ክፍያ በመቀነስ እና የአምራች ክፍሉን የሚከፍለው የወለድ መጠንን መቀነስ ወጪን በመቆጠብ ስርዓትነቱ እንዲቃለል ማድረግ ይቻላል የሚለው የኬነስ ቴዎሪ ነበረ ሰ የሰራተኛውን ክፍል ከመቀነስ ይልቅ የሰራተኛውን ክፍል የመሸመት አቅም እንዲጨምር በማድረግ ሸማች እንዲሆን ማድረግ ይቻላል ይህን ተከትሎ የአምራች ክፍሉን የማምረት መጠን እየጨመረ ይሄዳል የሚል ቴዎሪ ነበር ይህንን በተግባር በአስተሳሰብም ደረጃ ከፍተኛ ውጤት አምጥቷልና የገንዘብ የመግዛት አቅም እየተዳከመ ሲመጣ መንግሥት በተደጋጋሚ አሁን ጥያቄዎችን የሱካርን የዘይት የዱቄት እነዚህ ፍጆታ የሚባሉ አስቤዛዎችን በተደጋጋሚ ሲነሳ የነበረው ከደሞዝተኛው ጋር በተያዘ የደሞዝ ክፍያው የጨመረ ነገር የለም ግን የዋጋ ንረቱ በየጊዜው እየጨመረ መጥቷል ሰው ምንድን ነው የመፍትሄ ሀሳብ ብለን የምጣኔ ሀብት ባለሙያዎችን በምንጠይቅበት ጊዜ የመፍትሄ ሀሳቡን የሚያመጡት መንግስት ይህንን አቅርቦትን ማሳደግ መቻል አለበት በተለይ ደግሞ ደሞስተኛ ለሆኑቱ አቅርቦትን ማሳደግ መቻል አለበት የሚል በተደጋጋሚ ሀሳባቸውን ያነሳሉና በሀገራችን ኢኮኖሚክስን የተማሩ ሰዎችን በአብዛኛው ለጊዜያዊ ችግር እቺ ፍሩትፉል የምትባሏዋ ማለት ነውና ለጊዜያዊ ችግር መፍትሄ ይሰጣል ለነገሩ ብዙ ነገሮቻችን በጊዜያዊ ችግር መፍትሄ መስጠት እንጂ ዘላቂ የሆነ መፍትሄ በመስጠት አልተካንም አይታችሁ ከሆነ መንገዶቻችን ትንሽ ሲቦረቦሩ ሽሮ ፈሰስ ይቀቧቸዋል በሚቀጥለው ጊዜ እንደገና ይቦረቦራሉ በሚቀጥለው ጊዜ ሌላ የመኪና ዳሜጅ ያደርሳሉ ሁልጊዜ እንደዚህ አይነት የሆኑ ዘላቂ መፍትሄዎችን ከመስጠት ይልቅ ደራሽ የሆኑ ነገሮች ላይ የተጠመዱ ናቸውና አንዱ የገንዘብ መቢያ መንገዳቸው ይመስለኛል እና ይሄ እንግዲህ በኢኮኖሚስቶቹም ጋር ስንመጣ ዘላቂ የሆነ የመፍትሄ ሀሳብን ከማቅረብ ጋር በተያዘ ጥናትም ምርምርም ከማድረግ ጋር ውስነቶች አሉ የኢኮኖሚያዊ ችግሮችን መነሻ ምክንያትን ሲያስቀምጡ ሀሳቦቹ የተለያዩ ሀሳቦች ይመጣሉ ምክንያቱም በጣም በርካታ ሀሳቦች እንግዲህ ትምህርትና ይሄ እውቀትና እኛ ያለንበት ተጨባጭ አንዳንድ ጊዜ ቴዎሪው ላይ ሠራ ይችላል ለዛ ነው በምጣኔ ሀብት ደረጃ ትክክል የሚባል ነገር የለም ይህ ማለት ባለሙያዎቹ ሙሉ በሙሉ ስህተት ናቸው ወይንም ትክክለኛ መፍትሄና ምክንያት የቱ እንደሆነ አላወቁም የሚያስብል አደለም እንደዛም እያልኩ አደለም ግን አስር የምጣኔ ሀብት ባለሙያዎች ኢትዮጵያ ለምን የከፋ ድህነት ውስጥ ለመኖር ተገደደች ተብለው ቢጠየቁ ስምንት አሊያም አስር የተለያዩ ምክንያቶች ሊቀርቡ ይችሉ ይሆናል ስለዚህ ኢትዮጵያ ከድህነት እንድትወጣ ምን ይደረግ ቢባሉም ስምንት አሊያም አስር የተለያዩ ችግሮችን መውጫ መንገዶችን በምክንያትነት ሊያስቀምጡ ይችላሉ ለዚህ አይነቱ ችግር የባለሙያዎች ስብስብ በመፍጠር የሐሳቦች ዕድልና ስጋት በመወያየት ወደ ዋና መሠረቱ ወይንም ደግሞ ይሄ ሲግኒፊካንት የምንለው ነጥብ እንዲደርሱ ማድረግ ይቻላል ደግሞም በመንግስት ደረጃ አሁን የኢኮኖሚ ጉዳዮችን ከማማከር ጀምሮ የኢኮኖሚያዊ ጉዳዮችን ጥናትም ብርንብርም ፎርካስትም የሚያደርጉ ከዚህ ቀደም የተቋቋመ ቡድን አለ ይህንን ዘዴ መንግስት ቢጠቀምበት እየተሻለ ነው የሚል ሀሳብ ያቀርባሉ የተከበራችሁ አድማጮቻችን እየተከታተላችሁ የምትገኙት አዋሽ ዘጠና ነጥብ ሰባት ፍም ነው ይመለከተኛል ኢትዮጵያ በኢኮኖሚ ጉዳይ ላይ እየተነጋገርን እንገኛለን ኢትዮጵያ እንዴት ከድህነት ማውጣት ይቻላል ኢትዮጵያ ለምን በድህነት ውስጥ ወደቀች ብዙ የመፍትሄ ሀሳቦች የምጣኔ ሀብት ባለሙያ ብቻ መሆን አይጠበቅባችሁም ይህንን ሀሳብ ለማንሳት ብዙ ፋክተሮች እኛ እጅ ላይ አሉ የምናያቸው ማለት ነውና እነሱን ሀሳቦችን ልናነሳ እንችላለን 16 መጨረሻውን 19 አርጋችሁ ልደውሉ ትችላላችሁ 6804ም ላይ እንደዚሁ ቴክስ ማድረግ ትችላላችሁ በዓለም አቀፍ የመረጃ መድረሻዎቻችን ዋሽ ዶት ኔት ብላችሁ ብትገቡ በዓለም አቀፍ መረጃዎቻችን ያመለጧችሁን ሁሉንም መረጃዎች አዋሽ 97 የ18 ሰዓት ስርጭቶቹን በሙሉ እዛ ላይ ማግኘት ትችላላችሁ በፌስቡክ በቴሌግራም በኢንስታግራም ገጾቻችን እንዲሁም በዩትዩባችን አዋሽ ኤፍኤም ሰባት ብላችሁ ብትገቡ ልታገኙ ትችላላችሁ አድማጭ አለ እያለኝ ነው ሰላም ነው አለን አለን ማንም በል ሰለሞን ነኝ ከቢሾፍቱ ነው እሺ እሺ እንግዲህ እኔ የግሌ ሀሳብ ነው እሺ እና እኔ አሁን ሀገራችን ከድነት እንድትወጣ ኢኮኖሚያችንም መሻሻል የሚታይበት ብዬ ማስበው መንግስት ከኢኮኖሚ ውስጥ እጁን ሲያወጣ ነው ብዬ ነው አሁን ባለ ሁኔታ ነገሮችን ሁሉ የምንጠብቀው ከመንግስት ነው መንግስትም በሚያደርገው ነገር ላይ ታጥረዋል ነው ግን መንግስት ለፕራይቬት ለባለሀብቶች ሰጥቶ ኢኮኖሚውን ለባለሀብቶች ሰጥቶ ቢሮክራሲን ቢያመቻችና ነገሮችን ቢያስተካክል እኛ ከድህነት በብዙ ሀገሮች ተሞክረ ነው ከድህነት የሚያንጣበት ምክንያት የለም ፓሶፎ አንድ ምሳሌ ሊረ ለምሳሌ ከዚህ በፊት የነበሩ ስኳር አይተናል በመንግስት ቁጥጥር ስር ሆነው ሁኔታ አይተናል ብዙ ገንዘብ ባክኗል ጠፍቷል በዛ ላይ ደግሞ ሁኔታው ሰዎች ሊያገኙ አልቻሉም እና ነገሮች መሆን የሚችለው መንግስት እጁን ከኢኮኖሚ ውስጥ አውጥቶ ፕራይቬታሽን ቢሰጥ ጥሩ ነው ሌላው ደግሞ ምንድን መንግስት ዋና ስራው ይሄ ሁለተኛ ዋና ስራው ከበር ህዝብ እንደነ መጠበቅ እና የአገር ላዊነት ማስጠበቅ እንጂ ኢኮኖሚስ መግባት የለበትም ይህንን ጉዳይ ለባለሀብቶች ሰጥ ለባለሀብቶች ያለው ሁኔታ ማመቻቸት በገንዘብም ይሁን በሚገባም ነገር ይሁን ነገሮችን ማመቻቸት ነው እንጂ እንደዚህ አይነት ነገሮች ናቸው መንግስት እጁ በገባበት ቁጥር ኑሮ ውድነት ይመጣል የስራ አጥነት ይበዛል እና ይህን ለማስሄንጌት አመሰግናለሁ በጣም አመሰግናለሁ ታንክ መልካም ፕራይቬታይዜሽን መንግስት የጀመራቸው ሀሳቦች ናቸው አሁን አድማጭ ያነሳው ሀሳብ በፕራይቬት ደረጃ በተቋማት አንዱ ማሳያው ቴሌ ነው ቴሌን በከፊል አገልግሎት የሸጠበት ሁኔታ አለ በቀጣይ ሊሸጡ የታሰቡ ተቋማቶች አሉ መንግስት የነዚህ የልማት ተቋማቶች ብሎ የሚያስባቸው ለመንግስት ከፍተኛ የሆነ ገቢ ያስገባሉ ተብሎ የሚታሰቡ ተቋማቶች አሁን ላይ ፕራይቬታይዝ ከማድረግ ጋር በተያዘ መንግስት የኢኮኖሚ ጉዳዮችን ለቀቅ እያደረገ መምጣት አለበት የሚል በጣም በርካታ የምጣኔ ሀብት ባለሙያዎች የሚስማሙበት ሀሳብ ነው አንድ ቀደም ሲል ካነሳውላችሁ ሀሳብ መንግስት እንደዚህ ያለውን በተለይ ይህንን ችግር በተደጋጋሚ እንግዲህ በጠቅላይ ሚኒስትር ጽፈት ቤት የሚደረጉ ውይይቶች አሉ እነዛ ውይይቶች ላይ ከምጣኔ ሀብት ጋር በተያዘ በጣም በተደጋጋሚ የሚነሱ ሀሳቦች አሉ እና ምን እናድርግ የሚል ይሄ ሲግኒፊካንት በሆነ መልኩ ጉዳዮቹን ለይቶ ከዛ ደግሞ ሪሰርች ቤዝድ የሆኑ ነገሮችን በደንብ ማቅረብ አለበት ለዚህ ምሳሌ የሚሆነው የኢትዮጵያ ብሔራዊ ባንክ ቤት ያሉ በጣም በርካታ ኢኮኖሚስቶች የጥሬ ገንዘብ ገደብ ይቀመጥ የሚለው ውሳኔ ላይ በተናጠል የተለያየ መልከታ እንደሚኖራቸው ይገመታል ነገር ግን እንደ ማይክሮ በተለያዩ የማክሮ ኢኮኖሚ ሀሳቦች በጋራ ከልዩነታቸው ወደ ተመሳሳይ ውሳኔ እንዲደርሱ ሊደረጉ ፑሽ ሊደረጉ ይችላሉ በተመሳሳይ የገንዘብ ሚኒስትር የጠቅላይ ሚኒስትሩ የማክሮ አማካሪ ቡድን ሌሎችም በምክንያትና መፍትሄ ላይ የሚኖረው ሁኔታ በተናጠል በተናጠልና በቡድን ሀሳቦቻቸው የተለያዩ ሊሆኑ ይችላሉ በእኛ ሀገር ውስጥ ብዙ ሰዎች ኢኮኖሚክስን በብዙ ጥልቀት በትምህርትና በስራ ልምድ እንደሚያውቁት ግልጽ ነው እኔን ጨምሮ ማለት ነው ስለዚህ የሚሰማቸውን ስሜት ለማጋራት ግዴታ ጥቂት ሰዎች ብቻ በየቀኑ የሚያቀርቡት የሚዲያ መፈለግ አይጠበቅባቸውም ሀሳቦቻቸውን ለፖሊሲ አውጪዎች እንዲደርስ መፈለግ የግድ አይጠበቅባቸውም ከዚህ በተጨማሪ ደግሞ ሀሳቦች ትክክልና ስህተት መሆናቸውን የሚመዝን አካል ስለመኖሩ ማሰብም እንደዚሁ የለባቸውምና የተማሩትና የሚያውቁትን ብቻ ሊያንጸባርቁ ይችላሉ ለዚህ ጥሩ ምሳሌ ሊሆን የሚችለው በሀገራችን የመጣና ሀብት ዙሪያ አስቴት ለመስጠት በተለያዩ ሚዲያዎች የሚቀርቡት እንዲሁም ሚዲያዎች የሚያቀርቧቸው ሰዎች ጥቂትና ተመሳሳይ ናቸው ማለት ይቻላል ና በ19 በ2019 በጣም በርካታ በማህበራዊ ድረገጽ ላይ ሀሳቦቻቸውን የሚያጋሩ ሰዎች መምጣታቸው ይታወቃል ና ጥቂት የሚባሉ ሰዎች ናቸው የኢትዮጵያ ኢኮኖሚ በሚዲያው ላይ ገለጻ የሚያደርጉት ባልደረባዊ ዋሲውን በላይን ጨምሮ ማለት ነው ና በተመሳሳይ አድማጭ አለን ሀሎው ሎ ማሜ አቤት አማናችሁ አለን አለን እና እኔ ሌላው የምፈልገው ለምሳሌ ይህንን ግብ ያሳኩ ሀገሮች አሉ አሁን ቀደመ መነሻቸው ጊዜ ስኬሉ ቢበል ቢለያይም ማለ ማለት ነው ቢበል አሁን ባይሆንም ማለት ነው ግን ያንን እንትናቸው ያስቀመጡትን እስ ለሰረዘውት አደለም አሁን ያሉት ምሳሌ ካደጉ በኋላ ያን ቀይረው አደለም ያሉት ወይ ቀይረዋል አያልቀየሩም ማለት ነው ስለዚህ ለእኛ ምንም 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 ሳይሆን ሞዴል መቅረጽ ነው የተለኝ ነገር እነኛ ነገሮች አሎ እየሰማው ነው አሁን እና እነኛ ሀገሮች ያንን ፎርሙላ አሁን ተለውጠናል ብለው አልቀየሩ ማለት ያው ሂደቱ ለውጡም አለ ሂደቱም አለ ማለት ስለዚህ እኛም ሌላ ነገር ሌላ ነገር ሌላ አማራጮች ሳይሆን ልክ እንደዛ ሞዴል ሊሆኑ ነገሮችን መምረጥ መቻል አለብ ምንም ወደ ግራ ወደ ቀኛ ያስፈልገው እንጂ አንዱ በመጣ አንድ ህግ ሊያወጣ አንዱ በመጣ አንድ ሊያፈርስ ሳይሆን እኛ ሀገሮች የምንቀናባቸው ሀገሮች በዚህ ግን ይል ሰማን በዚህ ጊዜ ብለን የምንላቸው ሀገሮች ሞዴል መቅረጥ ነው ያለብን ከኛ ምንም ጊዜው ጊዜ ማለት ነው ይሄ ነው እንጂ አንዱ በመጣ አንድ ህግ ሊያወጣ አንዱ በመጣ አንድ ህግ ሊያፈርስ ሚሆን ነገር ሳይሆን በእንደዚህ ነው መቀረጽ ያለበት ጥሩ በጣም አመሰግናለሁ የተለያዩ ፖሊሲዎችን መቀየር ውጤት ሳይሆን ሌሎች አገሮች የሄዱበትን ርቀት መመልከት ጥሩ ነው የሚል ሀሳብ ነው ያለ በቅ ምንም ሌላ አንዱ በመጣ ሊያፈርሰው ምን ዋጋለሁ ስለዚህ ይሄ ነው ከናኛ ልምድ መውስደት ይህን ጉዞ ነው መጓዝ እንጂ አንድ በመጣ አንድ ሊያፈርስ አንድ በመጣ አንድ ሊገነባ አትመጣ ኢኮኖሚያችንም ሀገራችንም ኢኮኖሚም አይመጥ ጥሩ በጣም አመሰግናለሁ እሺ እሺ እንዳጠቃላይ የምንድን ነው ይህን ሀሳብ ያነሳውበት ዋነኛ ምክንያት በጣም ጥቂት የሚባሉ ሰዎችን በተደጋጋሚ ማየት ለኢትዮጵያ አማራጭ ሀሳብ ከዚህ ቀደም አውርተ ነው እናውቃለን የኮቪድ በኢትዮጵያ ውስጥ የተከሰተ ጊዜ ታስታውሳላችሁ ማስክም ሳንታይዘርም ሌሎችም የዚህ የሜዲካል ኢኩፕመንቶችን የሚያስተምሩ ዩኒቨርሲቲዎች አንድ ነገር እንኳን ማምረት አልቻሉም በጣም በዘርፉ የተማሩና የሰለጠኑ ሰዎች አሉን ፔችዲያቸውን ሰርተዋል በጣም ብዙ ምርምር አድርጓል ምንላቸው ሰዎች ለሀገራቸው መፍትሄ ካላመጡ የመፍትሄ ሐሳብ ማምጣት ካልቻሉ እና ወደ ሰፊም ደግሞ የሆነ የሚቀበል አካል ከሌለ የምናወራቸው ነገሮች በሙሉ ከንቱ ይሆናሉ ማለት ነው እንላለን በጣም በርካታ ሪሰርቾችን ሰርተን ይሆናል እና ግን ከአቧራና ከትቤ አልተረፉ ናቸው አረል በተደጋጋሚ የስርዓት ጦጣቱን ሊቀንስ የሚችል አስተሳሰብ ያላቸው ኢኖቬቲቭ የሆኑ ሰዎች እንዳሉ አውቃለሁ ማን ይቀበላቸዋል ነው ጥያቄው የአገሪቷን ኢኮኖሚ በዘላቂነት ለመፍታት ሁልጊዜ ቅድም እንዳልኳችሁ ቺሽሮ ፈሰሷን በማድረግ ላይ የተጠመዱ ስለሆነ የሀገሪቷን ኢኮኖሚ ችግር በዘላቂነት ለመፍታት ወጣቱን በጣም በተደጋጋሚ ወጣቱ ላይ መሰራት አለበት ወጣቱ ላይ አልተሰራም ኢንተርፕርነርሺፕ በኢትዮጵያ ውስጥ ገና ነው ተቋሙ ራሱ አልተደራጀም ብለን በተደጋጋሚ እናነሳ ነበርና ይሄ የሀገሪቷን ኢኮኖሚ ፓራዳይም ሺፍት በሚባል ደረጃ ከዚህ ቀደም በአፍሪካ ሀገር ውስጥ በጦርነት ውስጥ እንኳን እያሉ በኢኮኖሚያዊ ለውጥ ያመጡ አገራቶችን ተመልክተናል እና አሁንም ልክ እንደዚሁ በጣም ጥቂት የሚባሉ ባለሙያዎች ብቻ ይሄ አሁን ያልኳችሁን ሀሳብ በማራመድ ለኢትዮጵያ ዘላቂ የሆነ መፍትሄ እንደ ሀገር ኢኮኖሚክስን ያስተማራቸቸውን እንዲሁም በራሳቸው ያዳበሩትን እውቀት ባገኙት አጋጣሚ በማህበራዊ ሚዲያ በህትመት ሚዲያው በራዲዮ በቲቪው በሌሎችም ማጋራት ተገቢ ነው ይሄ እንግዲህ የመረጃን ተደራሽነት ለፖሊሲ ሜከሮችም እንደገና ደግሞ መረጃም ለተጠማው አካል ጭምር ሀሳብ ሊያነሳ ይችላል በጣም በርካታ ሚዲያዎቻችን የዚህ የኢኮኖሚው ጉዳይ እንደ ምርቃት ስለሚቆጠር ጥቂት የሚባሉ ሰዎችን ብቻ ነው ወደፊት ለፊት አምጥተን እየሰራን የምንገኘውና ያሉ ተሻጋሪ ሀሳቦችን ምክንያቱም የምንጭ ድርቀት አለባቸው የመረጃ ምንጭ ድርቀት አለባቸው እነዚህ አሁን የምንላቸው የመጣኔ ሀብት ባለሙያዎች የተማሩ መምህራኖቹንም ጨምሮ በሚፈለገው መልኩ ሚዲያውን ሰፖርት እያደረጉት አይደለም ሰው ለዛ ነው እንግዲህ እንደ ምርቃት ጥቂትና አራትና አምስት ሰዎች ያልበለጡ ሰዎች ነው በተደጋጋሚ ሚዲያዎቻችን ላይ የምናገኘው መደበኛ ትምህርት ላይ ላሉትም ጭምር የሚያግዝ ይሆናል እንደዚህ ያሉ ጥናቶች መሰራት ቢችሉ ማለት ነው ሰው የመጣን የሀብት ባለሙያዎች ከዚህ አሁን ካቀረብኩት ሀሳብ ጋር በተያዘ ትንሽ ነቃ የምትሉ ይመስለኛል በአለም አቀፍ ደረጃ አሁን ላይ የዲጂታል ኢኮኖሚው ወይንም የዲጂታል ማርኬቱ ምን ይመስላል ብለን የተወሰኑ ሀሳቦችን ልናነሳ እንችላለን ለአንድ 15 ደቂቃ አካባቢ ይህን በተመለከተ አንድ እንግዳ እጋብዛለሁ መሸጋገሪያ ሰምተን ተመልሰን እንመጣለን የተከበራችሁ አድማጮቻችን እንግዲህ ተመልሰን መተናል ቀደም ሲል ሳነሳላቸው የነበረው በጣም በርካታ ወጣቶች ከዚህ ከስራ ፈጠራ ጋር በተያዘ በስራ ፈጠራ ጥበብ በኢንተርፕርነርሺፕ በጣም በርካታ የበለጸገ አእምሮ ከመሬት ከገንዘብና ከሌሎችም ሀብቶች በላይ እየሆነ መጥቷል ይሄ የዘመኑ የግልና የሀገር እድገትን የልማትና የብልጽግና ዋና ምክንያት ነው ተብሎም ይጠቀሳል ሀገራችን ኢትዮጵያ እንደ ጃፓን ሲንጋፑር፣ ቻይና ሌሎችም የሰው ሀብታቸውን ተጠቅመው ታላቅ እንደሆኑት እንድትሆን በተገኙት ሁሉ ዜጎቹ አእምሮአቸውን በማልማት ከድህነት እንዲወጡ ማድረግ ያስፈልጋል በዚህ ደግሞ የተለያዩ ባለንበት ቦታ ላይ አለም ምን ላይ ነው ያለችው የሚለውን ነገር በደንብ አድርጎ መገንዘብ ያስፈልጋል እኔ እንደሚመስለኝ ከዓለም ጋር የተገናዘብን አይመስለኝም በተለይ የኢትዮጵያን ኢኮኖሚ ስትመለከቱ ከዓለም ጋር የተገናዘበ አስተሳሰብ ከዓለም ጋር አብሮ መሄድ የሚችል አእምሮ ሁለቱም ማለት ነው በተለይ በተለይ በኢትዮጵያ ኢኮኖሚ ውስጥ አወንታዊ ተጽዕኖ ይፈጥራሉ ተብለው የሚታሰቡ ከ80 ሚሊዮን በላይ ወጣቶች አሉና እነዚህን ወጣቶች የምናስተናግድበት መንገድ ምን ይመስላል እይታዎቻችንን ማየት በደንብ አድርጎ ያስፈልጋል በቀጣይ አምስት ዓመታት እነዚህ ነገሮች ይደገማሉ ብዬ አላስብም በስራ ፈጠራና ጥበብ የስኬታማ ሰዎችን ተሞክሮ መመልከትም ያስፈልጋል የዛሬ እንግዳዬ ዶክተር ተመስገን ይባላል ዶክተር ተመስገን ከዚህ ከዲጂታል ሜዲካል ዶክተር ነው ግን ከዲጂታል ቴክኖሎጂ ጋር በተያዘ የራሱን አስተዋጽኦ ለኢትዮጵያ እያበረከተ ይገኛል ዛሬ ባሉን ጥቂት ደቂቃዎች ለመተዋወቅ ያህል ነው ስቱዲዮ የጋበስኩት ነገ ግን በሰፊው በዚሁ በይመለከተኛል ኢኮኖሚ ጉዳያችን ላይ የዲጂታል ቴክኖሎጂን በተመለከተ የዲጂታል ማርኬቲንግን በተመለከተ ኢለርኒንግና ኢኮመርስን በተመለከተም እንደዚሁ ሀሳቦችን ልናነሳ እንችላለን ባለንበት እንዴት አድርገን ስራዎችን መስራት እንችላለን እንዴት የስራ ባለቤት እንዴት የገንዘብ ምንጮች እጆቻችን ላይ ሊኖሩ ይችላሉ በጣም በርካታ ሰዎች አንድሮይድ የሆነ ስልክ ይዘናል ሀሎ ከማለት ውጭ ግን የተለየ ነገር እየሰራንበት አደለም አንተ ግን እየሰራበት ነው ዶክተር መጀመሪያ ግን ራስን አስተዋውቅ አመሰግናለሁ ማሜ ወደ ስቱዲዮ ጋብዘ ሀሳቤ እንዳካፍል ስላረከኝ እኔ መጀመሪያ የተመረኩትኝ በህክምና ነበር ነገር ግን ኮምፒውተር እጅግ ካየውበት ጊዜ ጀምሮ እወደው ስለነበር እግረ መንገዴን እየተማርኩ ነበር ከዚያ ህክምና እንደ ጨረስኩኝ ህክምናውን ብቻውን መስራት አልቻልኩኝም ማለት ያው ውስጥ አይፈቅድም ለዚህ ሁለቱንም አንድ ላይ አርጌ እሰራ ነበር ከዚያ ግን እያደላው የመጣውኝ ወደ ጤናና ትምህርት ቴክኖሎጂዎች ላይ ነው ስራዎችን እጅግ በጣም መስራት ስፈልግ የነበረው ስለዚህ እዛ ላይ ይሰራ ነበር አስካሁን ድረስ በጤናው በኩል ሀኪሞች በተቻለ ሁኔታ ጊዜያቸውን ተጠቅመው ታማሚዎቻቸውን ካሉበት ቦታ ሆነው እንዲያክሙ የሚያስችሉ ብዙ ፕላትፎርሞችን ሰርቻለው ባለፉት ሁለት ሶስት አመታት ሲቀጥል ደግሞ በሶሻል ሚዲያውን በመጠቀም ወደ አንድ ሚሊዮን የሚጠጉ ሰዎች ያሉባቸውን ሶሳይቲዎች ሶሻል ሚዲያ ለምሳሌ ፌስቡክ ላይ ክሬት የተደረጉ ግሩፖች ላይ በየቀኑ የጤና ባለሙያዎች ስፔሻሊስቶች በተለይ የሚለቋቸው የጤና መረጃዎችን በብዙ ሺ ሰዎች በትንሹ በደቂቃዎች ሰዓታት ውስጥ ነው በአስርና መቶ ሺህ ሰዎች የሚደረሱበትና ያንን እያደረግን ቆይቻለሁ ምክንያቱም ምንድነው የጤናን መረጃ ስታይ በሚገርም ሁኔታ የማይሆን መረጃ ነው ሶሻል ሚዲያ ላይ ሼር የሚደረገው ስለዚህ ያንን ከማስቆም ይልቅ በደህናው መተካት የሚል አስተሳሰብ ስለነበረኝ ይሄኛውን ደግሞ የጤናውም ኮንቴንቱም ስላለኝ ሀኪሞችንም በመተባበር እነሱን በማገዝ በጣም ብዙ ሰዎችን ስንደርስ ነበረ በትምህርቱ ደግሞ ኢለርኒንግ ኮሮና ከመምጣቱ በፊት ነው ኮሮና ፓንደሚኩ ከመምጣቱ በፊት ቤት ሆነው ተማሪዎች መማር የሚችሉበትን ሲስተም እያሰብኩ ነበር ዲዛይንም አድርጌ የሰጧቸው ሚኒስትሪዎች የተቀበሉ አሉ ያልተቀበሉም አሉ እንደ አጋጣሚ ሆኖ ኮሮናው መጣ ምን ያህል ጠቃሚ እንደሆነ ታየ አሁን ጭራሽ ዩኒቨርሲቲዎችም እንደምታውቀው ተከፍቶ እንደ ላይፍ ማፕ የመሳሰሉ አምስት ዩኒቨርሲቲዎች ኢንስቲትዩሽኖች ዩኒቨርሲቲዎች ኦንላይን ማስተርስ ደረጃ ድረስ ከዲግሪ እስከ ማስተርስ እንዲያስተምሩ ፍቃድ አግኝተው ኦረዲ ስራ ላይ የገቡበት ሁኔታ ነው ያለው እንግዲህ ነገር ግን ወደ ገበያውም ስንመጣ እንደዚያውም ገበያውም ላይ ብዙ እንቅስቃሴ አለ ሰው ፌስቡክ ላይ ካየ ንግድ አለ ሰዎች የራሳቸውን ዌብሳይቶች እየሰሩ እቃቸውን እያስቀመጡ በተለያዩ ሞተርኞችን ለምሳሌ ሊሆን ይችላል ዴሊቨሪ ሰርቪሶችን እየተጠቀሙ እየላኩ ይገኛል ነገር ግን ስቲል ህብረተሰብ ውስጥ ያለው ያየውት ችግር አለ እውነት አይመስላቸውም አንደኛ የግብይቱ ሁኔታ ላይ ደግሞ እነሱ ላይ የማይፈረድበት ሁኔታ አለ በእምነት ገንዘባቸውን የማስተላለፍ እቃው በትክክል ይኖራል አይኖርም የሚል ይሄ ሁሉ ነገር ስላለ ነገር ግን ሰው ሁለቱም ሳይድ ላይ ያለው በመተማመን ቢጀምሩበት የምንጠቀምበት ብዙ ነገር የምናተርፍበት እንጂ የምንቆዳበት አይደለም ነገር ከዛ በተጨማሪ ደግሞ አሁን ላይ ባለን ነገር ይሄ ኢንተርኔት ላይ ያለውን እንቅስቃሴ ማንቀሳቀስ እንችላለን ወይ ለሚለው አዎ እንችላለን ብዙ ሰዎች የማንችል ነው የሚመስላቸው ገና ለወደፊት ነው ለወደፊት ሳይሆን እንዲሁም ብዙ ሰዎች ብዙ ነገር ተጠቅመው አልፈንበታል ብዬ ነው የማስበው ባለፉት ጥቂት አመታት ግን እኔ አሁን ዶክቲ ከዚህ ከስጋት ጋር እንደ ማህበረሰብ አዲስ ቴክኖሎጂ ስንተዋወቅ ሁልጊዜ ስጋቶች አሉ ከዚህ ቀደም ቴሌቪዥን ሲመጣ ሰግተናል መኪና ሲመጣ ሰግተናል አዳዲስ ቴክኖሎጂ ሲመጡ የመስጋት ነገር አለ እኛ ጋር ከራሳችን ከቴክኖሎጂ ጋር ራሳችን ከመረጃዎች ጋር አብዴት ማድረግ ልምዱ የለንም እና ይህንን አስታከው ደግሞ ስርቆት የሚፈጽሙ ደግሞ አሉ አይደለ በአንድም ይሁን በሌላ ይሄንን አሁን የምንላቸው ቴክኖሎጂዎች ተጠቅመው ስርቆት የሚፈጽሙ አካላቶች አሉ እነዛ እንዴት መቆጣጠር ይቻላል በጣም አሪፍ ሰው የሚሰጋው ያለ ምክንያት አይደለም ሌላኛው አይነት ስጋት ደግሞ አለ አንድ ነገር እጅግ ጥሩ ቢሆንም አንድ ሰው ለምሳሌ አንድን ህጻን ልጅ የሆነ ህጻን ልጅ አሁን የተለየ አዲስ ሰው ወደፊት ለፊቱ ሲመጣ ምንድን ነው ባያቀው ከቤተሰብ ውጭ ሆነ ይሸሻል ልክ እንደዛው ግን እያደግን ስንመጣ አምሮአችን እያደገ ሲመጣ የማገናዘብ አቅሙ እየጨመረ ሲመጣ ያፍራት ይቀንሳል። በጉዳዩ ላይ ወይር ይሆን ስንመጣ አዎ። በጉዳዩ ላይ እያወቅን እያወቅን ስንመጣ ደግሞ ስለ ጉዳዩ ማወቅ የምንችለው ዳር ላይ ቁመን አይደለም እየተዋኘን ነው ስለዚህ ዲጂታል ማርኬቲንጉ ላይ ገብተን ነው አሁን ለምሳሌ እኔ እቃዎችን በሙሉ የምገዛቸውን ኤሌክትሮኒክ ሲሆን ማንኛውም የምፈልገውን ነገር ኦንላይን ነው ምገዛው በቃ አምናቸዋለሁ የት እንዳለ እንደውም የሚገርም ለአራት ነው ለተከታታይ ሶስት ነው አራት አመታት ለስራዎቼ የሚያስፈልጉትን እቃዎች የምገዛውን ሰውዬ ማንነቱን እንኳን አላቅም እስከዚህ ድረስ ቢያንስ በብዙ ሺዎች የሚቆጠሩ ገንዘቦች ከፍየው ስራውን እየተጠቀምኩ አገልግሎቱን ይሰጠኛል ገንዘቡን እከፍለዋለሁ አለቀ ኢትዮጵያ ውስጥ ነው የሚኖረው ልክ እንደዚህ እየተዋወቅንም ተደዋውለን ድምፁን ከሰማነውም ሰው ምንፈራበት ሁኔታል ምክንያቱም ፊት ለፊት እየተያየ ተቀምተ የለመድ ነው እኛ ያው ብር አዝለን ሄደን ብር ቆጥረን ሰተን ነው የለመድ ነው እንጂ ሳይቱን ከመፍጠር ጋር ብሩን ይዘህም እያየህም እየቀማህ ባለበት ሰው ሳላየውማ እንዴት በአይን ይገባል ነገር ምናም በሚባልበት ሶሳይቲ ያው ቨርቹዋሊ ነገሮች ከፍ እያሉ ሲሄዱ ከዛም በላይ ግን ማህበረሰቡ ራሱን እንዲ ወደዚያ መጠቀም ካልሄደ ፊዚካሊ ነገሮችን ካሁን በኋላ ማንቀሳቀሱ እየከበደ እንደሚሄድ ነው የሚሰማኝ ግን በቀጣይ አስር ሀያ አመታት ፎርካስት የምታደረገው ነገር ምንድን ነው በተለይ ከዚህ ከዲጂታል ቴክኖሎጂ ጋር በተያዘ ከዲጂታል ማርኬቲንግ ጋር በተያዘ ኢትዮጵያ እንግዲህ በዘርፉ ላይ እንደ ተማረ ብቻ ሳይሆን ፎርካስት የምናደረጋቸው በጣም በርካታ ነገሮች አሉ አሁን ላይ ሰው ፎቢያ አለበት ትምህርቶቻችን ኦንላይን መሆን አለባቸው እንደገና ደግሞ የመንግስት ማቅጣጫ በተለይ የአገልግሎት ዘርፉን በተመለከተ አገልግሎቱን በጣም በከፍተኛ ሁኔታ የዚች ሀገር ከፍተኛ በኢኮኖሚ እንዳታድ ከሚያደርጓት ነገሮች መካከል አንዱ ሌብነት ነው የሚል በተደጋጋሚ መንግስት ራሱ ያመነበት ሀሳብ ነው እና ይህን ሌብነት ለመከላከል ሰዎች ፊዚካሊ መገናኘታቸውን መቀነስ ነው ሲስተም ቤዝድ የሆኑ ነገሮችን መስራት ነው የሚል ሀሳብ አለሁና ምን ፎርካስት አሁን ላይ ይህ ነገር ዴፍኔት ወደ ስራ ሙሉ በሙሉ እንዳይገባ ከሚያደረጉ ነገሮች አንጻር ከላይም ስራውን ወደ ታች ከሚለቁ ከአመራሮችም በደንብ ዲጂታል ቴክኖሎጂ ምን ያህል አቅም እንዳለው የሚቀራቸው ይመስለኛል በትክክል ፕላስ አሁን ዲጂታል ቴክኖሎጂ ሀሳብ ይዘን እንኳን በመጣበት ጊዜ በምናገኛቸው ጊዜ በጣም ቶሎ ተረድተው ያን ነገር የግዴታ ማወቅ አይጠበቅባቸውም ትረስት አድርገው እድል መስጠት አለባቸውና እና ያንን ደግሞ ቴስቲንግ ቦታ ሰጥተውን ቴስት አድርገን አሳይተናቸው ፑሽ ማድረግ ከእነሱ እጅግ በጣም ይቀራል የመጀመሪያው ወደኋላ የሚመልሱት እነሱ ናቸው አንደኛ ሁለተኛ ፎርካስት ላልከኝ ነገር አሁን ላይ ፊዚካል ገበያው እጅግ እየቀነሰ እየሄደ ነው እንደውም ሱቅ የሌላቸው የተሻለ ገቢ እያገኙ ያሉ ሰዎች አሉ ይሄኛውን ቴክኖሎጂ ተጠቅመው ስለዚህ ዲጂታል ማርኬቲንግን ደግሞ ስናይ ዲጂታል ማርኬቲንግ ሲባል ቨርቹዋል የሆነ ስፔሽ ላይ የሚካሄድ ትምህርት ጤና እና መገበያየት የመሳሰሉትን ገንዘብ መለዋወጥ ስራዎች ገንዘብ ለምሳሌ ቢሎችን መክፈል እነዚህ ሁሉ ነገሮች ዲጂታል ማርኬት ውስጥ የሚካተቱት በአጭር ጊዜ በሀያ ሀያ አምስት አንድ በጣም ኳሊቲ ያለው ፔፐር ነው ያየሁትኝ እና ኳሊቲ ያለው ጥናት ነው ያየሁትኝ በ አምስት አለማችን ቢያንስ ወደ መቶ 720 ቢሊዮን ዶላር አካባቢ ይደርሳል ይላል ዲጂታል ማርኬቱ ስለዚህ ይሄ ማለት እጅግ በጣም ከሌሎቹ ታይቶ ከሚታወቀው በላይ እድገት ያለው የነዳጅ ማሳ ወይ ደግሞ ኦይል ኢንዳስትሪ ከሚባለው እንኳን በላይ የሆነ ማርኬት ነው ስለዚህ እኛ ሀገር ደግሞ ያለውን ስናይ ኦሬዲ ከኤስኤምኤስ ወጥተን ወደ ኢንተርኔት አገልግሎት ሂደናል ሶሻል ሚዲያ አለ አሁን ትልቁ ችግራችን ኢንተርኔት ስልክ ነው አብዛኞቹ ወጣቶች የተሻለ ስልክ ስለሌላቸው ነው በቅርብ ጊዜ ግን በሚቀጥሉት አምስት አመታት መጨረሻ ላይ በ መጨረሻ ላይ ፌስቡክ ቀላል ኤግዛምፕል ምሰጠ የራሱን ሳተላይት ለአፍሪካ ሙሉ የሚበቃ እያመጣ ነው ለሰብሳራን አፍሪካ ሳተላይት ልክ ያለው እያለ ነው ኢትዮጵያ ያለችበት እዛ ፕሮጀክት ውስጥ ጉግልም እንደዛው እነዚህ ማስበው ኢንተርኔት በቅርቡ እንኳን የግልሎቹ ምናምን መግባት ብቻ ሳይሆን በተጨማሪም በነፃ ኢንተርኔት ስልኮችንም የመስጠት ሁኔታዎች እንደሚኖሩ ነው ማስቦ በራስ ኢኔቦን ማደርገው ነው ምክንያቱም ከሚያገኙት የገበያ አንጻር ማለት ነው ስለዚህ ይሄ ያለ በጊዜ ዲጂታል ማርኬቲንግ ኮንሴፕቱን አውቆ ወደ ኢንተርኔት ወይ ደግሞ የኢንተርኔት ቴክኖሎጂ ከባድም አይደለም በቃ ማንበብና መጻፍ የሚችል ሰው ኮንሴፕቱን ተምሮት አጭር ኮርስ ወስዶ ሊሰራው የሚችለው ስራ ነው ልክ ማንኛውንም አይነት ታሪክ እንደምናነበው ቋንቋውን በአማርኛም ከሆነ በአማርኛ ወስዶት እያየ መስራት የሚችለው ነው ለምሳሌ ብዙ ሰዎች የሚያስቡ ዲጂታል ማርኬቲንግ ሲባል ቋንቋው ፈርተውት ሊተው ላይማሩ ይችሉ ይሆናል በአማርኛ ሊማሩት ይችላሉ የራሳቸውን ፕላትፎርም በአማርኛ የራሳቸውን ፕላትፎርም በሮምኛ በሚፈልጉት ማንቀሳቀስ ይችላሉ እና ልክ ፊዚካሊ ተገናኝተን ወይ በአካል ተገናኝተን በቋንቋችን እንደምናወራው ላይ ማውራት የምንችልበት ነው ምንም የሚገድበን ነገር የለም ፊውቸሩ ነገ አይደለም ኦሬዲ እኔ እንደውም ዲጂታል ማርኬቲንጉ እኛ ሀገር እንኳን ኦሬዲ ለይቶናል ብቻ ሳይሆን አሁን አልፎ ማለት ሰዎች እየተጠቀሙ ነው ግን አብዛኛው ሰው እየተጠቀመ አይደለም ብዙ ሰዎች ባይሆኑም ጥቂት ሰዎች እጅግ እየተጠቀሙበት ያሉ አሉ። ብዙዎቹ ግን ቢገቡ ነው ሁላችንም መጠቀምም ማደግም የምንችለው ብዬ አስባለሁ አሁንም ቢሆን መጀመርና በፍጥነት ወደፊት ግን ፓራዳይም ሽፍት ሊያመጣ ይችላል ዴፊኔትሊ ምክንያቱም ዲጂታል ማርኬቲንግን ስናይ አቅም ያለው የሚሰራ ያገኛል የሚሰሩ እጆች ደግሞ ምንም ያህል የሚገድባቸው የሚከለክላቸው ነገሮች አይኖሩም ማለት ነው ለምሳሌ ዲጂታል ማርኬት ላይ ደና ብዙ ስኪሎች ካለ በአንዱ እስኪል የሆነ ቦታ ቤት ቁጭ ብለ ካለበት ትሰራለ በአንዱ ስኪል እንደገና ሌላ ቦታ ጊዜህን በአግባቡ መጠቀም ትችላለ መንገድ ላይ የሚባክን ደቂቃ አይኖርም ማለት ነው ኦንላይን ነው ስራዎች የሚሆኑት ክፍያ የምታገኘው በዲጂታሊ ነው ምክንያቱም ለለፋበት ራሱ ሲስተሙ ተቆጣጥሮ ይሰጣል ስለዚህ ገቢያችን ከጨመረ ዲጂታል ሺፍት አለ ማለት ነው መንገድ ላይ የምናቃጥለው ጊዜ ከቀነሰ ዲጂታል ኢኮኖሚካሊ ሺፍት አለ ማለት ነው ስለዚህ የሆነ ሰው ደግሞ አንድ ገንዘብ ውስዶ ቤቱ አከማሽቶ ከጥቅም ውጭ እንዲሆን ፊዚካል የሚያደረግበት ሁኔታም አይኖርም ገንዘቡ ዝውውር ውስጥ ይኖራል የሚጠቀሙ አካል ይጠቀማል ቶሎም አብረን እናድጋለን ማለት ነው እንዳጠቃላይ አሁን የተከበራችሁ አድማጮቻችን እችን ለመግቢያ ያህል ነው ከዶክተር ተመስገን ጋር ሀሳቡን ያነሳ ነው በነገው ፕሮግራማችን ላይ ይህንኑ የዲጂታል ማርኬቲንግ በተመለከተ ና አጠቃላይ ያንተንም ቻሌንጆች በተለይ ያው እኛ ሀገር ታቃላችሁ የመጀመሪያው ቢሮክራሲ ማህበረሰቡ ሳይሆን የመንግስት አካላቶች ጭምር እንደዚህ አይነት አዳዲስ ሀሳብ ወጣቶች ሲያመጡ አዳዲስ ሀሳብ የተማሩ ሰዎች ሲያመጡ ቶሎ ብሎ የመቀበል ልምዱ ምክንያቱም ቦታው ላይ እነሱ ራሳቸው ስለሌሉበት የመቀበል ልምዱ የለምና አሁን ላይ ምን ምን ቻሌንጆች አሉት ቀጣይስ ምን ምን ነገር ይጠበቃል የሚለውን በነገው ፕሮግራማችን ላይ በስፋት ብናነሳ እየተሻለ ነው በሀገራችን ላይ ፓራዳይም ሽፍት ያመጣል ተብሎ ከሚጣበቁ ነገሮች በተለይ እኛ ሀገር የጊዜ አጠቃቀማችን ይታወቃል አንድ ሰው አንድ ጠዋት ወደዚህ ስመጣ እየነገረኝ ነበርና ለልጁ የልደት ካርትን ለማውጣት ሄዶ 24 ሰዓት ከግማሽ ቀን አንድ ቀን ከስድስት ሰዓት አካባቢ ፈጅቶበታል ማለት ያ ማለት ሐስሉን አስበው እዛ ውስጥ ያለውን ሐስል ምልልሱን አስበው እንደገና ደግሞ ፊዚካሊም ትደክማለህ አይደል አንድ ነገር ላይ ረጅም ሰዓት ስትፈጅ ማለት ነው 3 ደቂቃና 4 ደቂቃ የማይፈጅን ፈርሞ መስጠት የሚያስችልን አንድን አገልግሎት ግን ደግሞ በቢሮክራሲ ሲስተም ባለመዘርጋት በጣም በከፍተኛ ሁኔታ ጊዜዎቻችንን የሚገሉ በጣም ትልልቅ ተቋማቶች አሉ እና ይህን በማስቀረት በኢትዮጵያ ኢኮኖሚ ውስጥ ሰፊውን ድርሻ ይይዛል የዲጂታል ማርኬቲንጉ ወይም የዲጂታል ኢኮኖሚው ሰው ነገ በተመሳሳይ ሰዓት ብንገናኝ ምን ይመስልል ደስ ይለኛል አመሰግናለሁ የተከበራችሁ አድማጮቻችን ስላደመጣችሁን በጣም አመሰግናለሁ ዶክተር ተመስገን እዚህ ድረስ መጥተህ ቃለ እንድናደርግ በነገውን ፕሮግራም እንድንገናኝ ፈቃደኛ ስለሆንክ ከልብ አድርጌ አመሰግናለሁ እኔም እጅግ አድርጌ አመሰግናለሁ ባባይ መልካም ቀን